ጤና ይስጥልን ውድ የፈታ ዴይሊ ቤተሰቦች፣ የከበረ ሰላምታችን በያላችሁበት ይድረሳችሁ። የሳምንቱ የስራ ቀን መጀመሪያ በሆነችው ለተሰኞ ያሰባችሁት እንዲሳካ ያቀዳችሁት እንዲሰምር እንመኛለን። የሰዓቱን መረጃ እንደሚከተለው ይዘናል። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ለጠቅላይ ሚኒስትር አብይ ምላሽ ሰጥተዋል። ኢትዮጵያ እንደ ጎረቤት ሀገር ወቅታዊ ጉዳዮችን በትብብር ለመፍታት አናግራን አታውቅም ያሉት ፕሬዚዳንቱ፣ አዲስ አበባ ያለው መንግስት ሀገራትን እየተዘዋወሩ አስታርቁን የሚል ሽምግልና ይጠይቃል ሲሉ ክስ አቅርበዋል። መረጃውን ወደ እናንተ ለማድረስ ይዘነዋል። በወልቃይት ዙሪያ አንድ ሰልፍ ተካሂዷል። ሰልፉን ያካሄዱት የትግራይ ተወላጆች ናቸው። ጥንቅራችን ከያዛቸው መረጃዎች መካከል ነው። ኢትዮጵያን ፒስ ኦብዘርቫቶሪ ባለፈው የፈረንጆች ወር ብቻ 193 ፖለቲካዊ ግጭቶች መከሰቱን አመልክቷል። በተለይ ከፍተኛ ጦርነት የነበረባቸው ምዕራብ ጎጃም፣ ሰሜን ሸዋና ሰሜን ወሎ አካባቢዎች መሆናቸውን በሪፖርቱ ተገልጿል። ውጊያዎቹን ተከትሎ ከ1000 በላይ ሰዎች ሕይወታቸውን ማጣታቸው ተመላክቷል። መረጃውን እናጋራለን። የ12ኛ ክፍል ተፈታኞች ጉዳይ ግራ ያጋባ ሆኗል። ኦንላይን ፈተና አለ የለም የሚለው ከሰሞኑ ሀሳብ የከፈለ ነበር። ችግሩ ምን እንደነበር፣ አሁን ያለውን ውሳኔ የጠራ መረጃ ይዘናል። ለኦንላይን ፈተናው ብራውዘር መሰረት ያደረገ ሶፍትዌርም ለደህንነት ሲባል በውጭ ሀገር እንዲሰራ ተደርጎ ስለመምጣቱም እናነሳለን። በርካታ ኢትዮጵያውያን ባለሀብቶች በዱባይ ቤቶችን የመግዛት ርብርብ ውስጥ ናቸው። በአጭር ጊዜ ውስጥ 200 ኢትዮጵያውያን በሁለት ቤት አሻሻጭ ኩባንያዎች አማካኝነት ብቻ 200 ቅንጡ የዱባይ ሪል ስቴቶች ቤቶች ውስጥ ሸመታዎችን አከናውነዋል። ጥንቅራችን ከያዛቸው መረጃዎች መካከል ነው። የህዝብ ተወካዮች ምክር ቤት በኢትዮጵያና ኩዌት መካከል በስራ ስምሪት ዘርፍ የተፈረመውን የመግባቢያ ሰነድ ለማጽደቅ የቀረበ ረቂቅ አዋጅን መርምሮ ካጸደቀ በኋላ ኩዌት ቅጥሩን ለመጀመር ዝግጁ ነኝ ማለቷ ተሰምቷል። መረጃውን እናደርሳለን። ኤርትራዊው ቢኒያም ግርማይ በ2024 የቱር ደ ፍራንስ የሳይክል ውድድር አሸናፊ በመሆን በአፍሪካ ደረጃ ታሪክ ሰርቷል። ግን ደግሞ ከዚሁ ጋር በተያያዘም በአስመራ የታየው ክስተት አስገራሚ ሆኗል። መረጃውን ይዘናዋል። ሱዳኖች በካይሮ መስማማት አቃታቸው። ግብጽ ባለፈው ቅዳሜ የወሰደችው የሱዳን ድርድር ጣልቃ ገብነትን አውግዛለች። በግጭቱ ትጥቅ ይዘው እየተዋጉ ያሉ አካላት የጋራ መግለጫው ላይ አንፈርምም ብለዋል። ስብሰባውን ቀረብ ብለን እንቃኛለን። አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ፕሬዚዳንት ሐሰን ሼክ ለጠቅላዩ ምላሽ ሰጡ። የሶማሊያው ፕሬዝዳንት ቅዳሜ ሰኔ 29 2016 ዓ.ም በአገሪቱ ምክር ቤት የመክፈቻ ንግግራቸው ላይ መንግስታቸው ዲፕሎማሲያዊ ጥረቱን ለማርገብ ፍላጎት ቢኖረውም በአዲስ አበባ ያለው መንግስት ግን ለውይይት ዝግጁ አይደለም ብለዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ሶማሊያና ኢትዮጵያ የገቡበትን ዲፕሎማሲያዊ ውጥረት በንግግር ለመፍታት ኢትዮጵያ ዝግጁ አይደለችም ሲሉ ተናግረዋል። ከስድስት ወራት በፊት ኢትዮጵያ ከሶማሊያ ተገንጥላ ነጻ አገርነቷን ካወጀችው ሶማሊላንድ ጋር የባህር በር ለማግኘት የሚያስችላትን የመግባቢያ ሰነድ መፈረሟ በአዲስ አበባና በሞቃዲሾ መካከል ከፍተኛ ውጥረት ፈጥሯል። የመግባቢያው ሰነድ ኢትዮጵያ ነጻ አገር መሆኗን ላወጀችው ሶማሊላንድ እውቅናን የሚሰጥ ሲሆን፣ ሶማሊላንድ በምላሹ ለኢትዮጵያ የባህር በርና የባህር ኃይል ሰፈር የሚውል የባህር ጠረፍ እንድታገኝ የሚፈቅድ ስለመሆኑ መዘገቡ ይታወሳል። ይሁን እንጂ ይህ ስምምነት ሶማሊያን በእጅጉ አስቆጥቶ ሞቃዲሾ የአዲስ አበባና የሀርጌሳ ስምምነት የሶማሊያ ሉዓላዊነትና የግዛት አንድነት የሚጥስ ድርጊት ነው ትላለች። በዚህ ያልተገደበችው ሶማሊያ በሞቃዲሾ የሚገኙትን የኢትዮጵያ አምባሳደር ከሀገር አስወጥታ በአዲስ አበባ የሚገኙትን አምባሳደሯን መጥራቷ ይታወሳል። በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ስራ ላይ ተሰማርቶ የሚገኘውን የኢትዮጵያን ሰራዊት ከግዛቷ እንደምታስወጣም ጭምር ገልጻለች። ፕሬዚዳንት ሐሰን ሼክ መሐመድ ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት በምክር ቤቱ የሶማሊያ መንግስት እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል ሲሉ ላቀረቡት ክስ በተመሳሳይ በሀገራቸው የምክር ቤት መክፈሻ ላይ ምላሽ ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ ሐሙስ ሰኔ 27 2016 ዓ.ም ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች በሰጡት ምላሽና ማብራሪያ ላይ ስለ ሶማሊያ ጉዳይ ሲናገሩ እኛን ለመክሰስ ሀገር ለሀገር መሄድ አያስፈልግም፣ አዲስ አበባ መምጣት ይቻላል፣ ለመነጋገር ዝግጁ ነን ብለው ነበር። የሶማሊያው ፕሬዚዳንት በበኩላቸው ሁለቱ ሀገራት የገቡበትን ቀውስ ለመፍታት የኢትዮጵያ መንግስት ጨርሶ ሊያነጋግረን አልሞከረም ብለዋል። ኢትዮጵያ እንደ ጎረቤት ሀገር ወቅታዊ ጉዳዮችን በትብብር ለመፍታት አናግራን አታውቅም ያሉ ፕሬዚዳንቱ በአንጻሩ እየተዘዋወሩ ሽምግልና ይጠይቃሉ ሲሉ ተደምጠዋል። በኢትዮ ሶማሊያ የተፈጠረውን ውጥረት ተከትሎ ለመጀመሪያ ጊዜ ሀገራቱ በቱርክ አንካራ ለውይይት መቀመጣቸው ይታወሳል። ከውይይቱ በኋላ ቱርክ፣ ሶማሊያና ኢትዮጵያ በጋራ ባወጡት መግለጫ በሁለቱ ሀገራት መካከል ያሉ አለመግባባቶችን በሰላማዊ መንገድ ለመፍታት ቁርጠኛ መሆናቸውን ገልጸው ለሁለተኛ ዙር ውይይት ነሐሴ 27 2016 ዓ.ም እንደሚገናኙ ገልጸዋል። ፕሬዚዳንት ሐሰን ግን ይህ የአንካራ ውይይት ገና ሳይጀምር የተጠናቀቀ ነው ብለዋል። ፕሬዚዳንቱ የሶማሊያና ኢትዮጵያ የውጭ ጉዳይ ሚኒስትሮች ወደ አንካራ የተጓዙት የኢትዮጵያን ጥያቄ ተከትሎ መሆኑን ጠቅሰው ኢትዮጵያ በአቋሟ በመጽናቷ ድርድሩ ገና ሳይጀምር እንዲጠናቀቅ ምክንያት ሆኗል ብለዋል። እኛ ድርድሩን እንዳልሰረዝ ነው መገንዘብ አስፈላጊ ነው ሲሉ አክለዋል። ፕሬዚዳንቱ ሁለቱን ሀገራት ከዚህ ቀደም በናይሮቢ ኬንያ ለማደራደር የተደረገው ጥረት በኢትዮጵያ እምቢተኝነት ሳይሳካ ቀርቷል በማለት ጨምረው ተናግረዋል።
ነገር ግን ይህ የኢትዮጵያ ለውይይት ዝግጁ አለመሆንና ቅንነት ማጣት ቱርክ ለማደራደር እያደረገች ባለችው ጥረት ላይ እንቅፋት አይሆንም የሚል እምነት አለን ብለዋል። ፕሬዚዳንት ሐሰን ሼክ መሐመድ ቅዳሜ ዕለት ለሀገራቸው የፓርላማ አባላት ሲናገሩ የኢትዮጵያ መንግስት ትላንት የመልካም ጉርብትናና ዓለም አቀፍ ሕግ መርህን ጣሰ፣ ዛሬ ደግሞ ሕገወጥ በሆነ አቋሙ ጸንቷል ብለዋል። ሶማሊያን ይህ ውዝግብ አልፈጠረችም፣ እንዲሁም ስምምነት እንዳይደርስ እክል አልሆነችም ሲሉ ተናግረዋል። አንድ ነገር ግልጽ ማድረግ የምፈልገው በኢትዮጵያ ህዝብ ላይ ጠላትነት ስሜት የለንም። አሁን ካሉበት ፈተና እንዲወጡ እንዲሁም ስኬት፣ ሰላምና መረጋጋትን ከልብ እንመኝላቸዋለን ብለዋል። ወደ ቀጣይ መረጃ አለፍን። የ30 ቀናቱ ከባድ ውጊያ። ኢትዮጵያን ፒስ ኦብዘርቫቶሪ ባለፈው የፈረንጆች ወር ብቻ 193 ፖለቲካዊ ግጭቶች መከሰቱን አመልክቷል። በተለይ ከፍተኛ ጦርነት የነበረባቸው ምዕራብ ጎጃም፣ ሰሜን ሸዋና ሰሜን ወሎ አካባቢዎች መሆናቸው በሪፖርቱ ተገልጿል። ውጊያዎቹን ተከትሎ ከ1000 በላይ ሰዎች ህይወታቸውን ማጣታቸው ተመላክቷል። ኢትዮጵያን ፒስ ኦብዘርቫቶሪ ባወጣው ሪፖርቱ ባለፈው የፈረንጆች ወር ማለትም በጁን ከተከሰቱት ከ190 በላይ ግጭቶች ውስጥ አብዛኞቹ የተከሰቱት በአማራና በኦሮሚያ ክልሎች ውስጥ መሆኑንም አስረድቷል። በፈረንጆቹ ሰኔ ወር በአማራ ክልል 111 ፖለቲካዊ ግጭቶች ሲከሰቱ በአጠቃላይ ሟቾች ቁጥር 682 እንደሆነ የጠቀሰው መረጃው በኦሮሚያ ክልል ደግሞ 58 ግጭቶች ተከስተው 261 ሰዎች መሞታቸውን አስታውቋል። አክሊድ በሚል መጠሪያ የሚወጣው ይህ ሪፖርት እንዳለው በመንግስት የወጡ የአስቸኳይ ጊዜ አዋጅ መጠናቀቁን ተከትሎ በ266 ወረዳዎች ተቋርጦ የነበረው የመንግስት ስራ መልሶ መጀመሩን የክልሉ መንግስት አስታውቋል። ይህ ማለት የመንግስት ስራ ያልተጀመረባቸው ወረዳዎች በፋኖ ታጣቂዎች እጅ እንደሚገኙ ማሳያ ነው ሲልም አስረድቷል። በተጠናቀቀው የፈረንጆቹ ሰኔ ወር በኢትዮጵያ መከላከያ ሰራዊትና በፋኖ ታጣቂዎች መካከል የሚካሄደው ጦርነት መቀጠሉን ያስታወቀው አክሊድ በተለይ ከፍተኛ ጦርነት የነበረባቸው ምዕራብ ጎጃም፣ ሰሜን ሸዋና ሰሜን ወሎ አካባቢዎች መሆናቸውንም ጠቅሷል። ከዚሁ ጋር በተያያዘ በሰላማዊ ሰዎች ላይ ያነጣጠረው ጥቃት መቀጠሉንም አስረድቶ ይህ የአማራ ክልል ጦርነት ከ6.1 ሚሊዮን በላይ ህዝቦችን የግጭት ስጋት ውስጥ እንደከተተ አስታውቋል። ወደ ቀጣይ ርዕሳችን ተሻገር። የዱባይ የኢትዮጵያውያን የቤት ግዢ ርብርብ። ኢትዮጵያውያን ባለሀብቶች በዱባይ የሪል ስቴት ገበያው ላይ ቤት በመግዛቱ ገበያ ላይ እየተረባረቡ ነው። ሁኔታው አስገራሚ ክስተት ነውም እየተባለለት ነው። ከተወሰኑ ጊዜያት ወዲህ ኢትዮጵያውያን በዱባይ የሪል ስቴት ገበያ ውስጥ በመሳተፍ እጅግ ቅንጡ የተባሉ ቤቶች ባለቤቶች እንዲሆኑ ከፍተኛ የሆነና ተከታታይነት ያላቸው ማስታወቂያዎች ሲሰሩም ይታያል። ማስታወቂያዎቹ ታዋቂ ኢትዮጵያውያንን ሳይቀር በመጠቀም የሚሰሩ ሲሆን ከሰሞኑም በአሜሪካ እየተካሄደ ባለው የኢትዮጵያውያን የስፖርት ውድድር ላይም እንደዚሁ ይኸው በዱባይ ሪል ስቴቶች ውስጥ የቤት ባለቤቱ ነው የሚለው ማስታወቂያ ጎላ ብሎም ነው የታየው። ማስታወቂያውን የሚያስነግረው በዱባይ የሪል ስቴቶች አሻሻጭ የሆነው ብሩክ ሪል ስቴት የተባለው መቀመጫውን እዚያው ዱባይ ያደረገ ኩባንያ ነው። በዚሁ ዙሪያ ሁኔታው ምን እንደሚመስል ተመልክቼዋለሁ ያለው ቢቢሲ በርካታ ኢትዮጵያውያን በዱባይ በሪል ስቴቶች የሚሸጡ ቤቶችን እየሸመቱ መሆኑን አመልክቷል። ሪል ስቴትም ሆነ በሌሎች የቤት ሽያጭ አማራጮች በኢትዮጵያም የሚሸጡ ቤቶች አሉ። ሆኖም ከተወሰኑ ጊዜያት ወዲህ ኢትዮጵያውያኑ ምነው የትኩረት አቅጣጫቸውን ዱባይ ላይ ያደረጉ የሚል ጥያቄም በቢቢሲ በኩል ተነስቷል። በዚሁ በዱባይ በዋነኝነት ኢትዮጵያውያንን ታሳቢ ባደረገ መልኩ የማስታወቂያ ስራዎችን እየሰራ በዱባይ ቤቶችን እያሻሻጠ ያለው ብሩክ ሪል ስቴት የተባለው ኩባንያ ብሩክ ተከስተ በሚባል ኢትዮጵያዊ ባለቤትነት የሚተዳደር መሆኑን ቢቢሲ በዚሁ ዘገባው አመልክቷል። በኢትዮጵያውያኑ በዱባይ ሪል ስቴት መዋለ ንዋይን አፍስሶ ቅንጡ ቤቶችን በመገንባት ለቤት ፈላጊዎች ማቅረብ እጅግ ከባድ ቢሆንም በድለላ ወይም በማሻሻጡ ስራ ግን በሰፊው ተሰማርተው ይገኛሉ። ራምዚ ሪል ስቴት፣ ብሩክ ሪል ስቴት እና ሌሎችም በርካታ ኢትዮጵያውያን የሪል ስቴት ቤት አሻሻጮች ስማቸው ጎልቶ ይሰማል። ቢቢሲ በዱባይ በርካታ ኢትዮጵያውያን የሪል ስቴት ቤት አሻሻጮች መኖራቸውን በማመልከትም አንዱም በስሩ 10 ሰራተኞችን የያዘው ብሩክ ሪል ስቴት መሆኑን አመልክቷል። ድርጅቱ ከአንድ ዓመት ብዙም ያልዘለለ እድሜ ባይኖረውም በስራ ቆይታው ከ100 ለሚልቁ ኢትዮጵያውያን በዱባይ ቤት ማሻሻጡን የነገረው መሆኑን ቢቢሲ በዚሁ ዘገባው አመልክቷል። ልክ እንደ ብሩክ ሪል ስቴት ሁሉ ሌላኛው በዚያው በዱባይ በቢቢሲ የተጠቀሰው የሪል ስቴት ቤቶች አሻሻጭ ራምዚ በሚል ስያሜ የተቋቋመው የኢትዮጵያ ኩባንያ ነው። አህመድ ዝናብ በተባለ ኢትዮጵያ የተቋቋመ ኩባንያ መሆኑ ታውቋል። አህመድ ኢትዮጵያውያንን ጨምሮ ከመላው ዓለም የሚመጡ ቤት ፈላጊዎችን ከሻጮች ጋር ያገናኛል። እስካሁን ከ100 በላይ ኢትዮጵያውያን ራምዚ ብሎ ባቋቋመው ድርጅት በኩል ቤት መግዛታቸውንም ለቢቢሲ ተናግሯል። ከብሩክ ሪል ስቴት ወይም ከራምዚ የቤት ሽያጭ አንጻር ሲታይ በጥቂት ዓመታት ውስጥ ያውም በሁለት የቤት አሻሻጭ ኩባንያዎች አማካኝነት ብቻ ከ200 የሚልቁ ኢትዮጵያውያን ከቅንጡ የዱባይ የሪል ስቴት ቤቶች ከገዙ በሌሎች ቤት አሻሻጮችን በኩል የገዙት ኢትዮጵያውያን ቁጥር ቢደማመር እጅግ ከፍ ያለ ቁጥር የሚገኝ መሆኑን ከመረጃው መረዳት መገንዘብ ይቻላል። ኢትዮጵያውያኑ ቤት ሸማቾች ከዲያስፖራ ኢትዮጵያውያን የተገኙ እንደዚሁም በኢትዮጵያም ጭምር ያሉ ባለሀብቶችም ጭምር ናቸው። በኢትዮጵያ በርካታ ሪል ስቴቶች የገዢ ያለ እያሉ ኢትዮጵያውያኑ ቤት ገዢዎች ምነው ዱባይ ላይ ተረባረቡ የሚለው ጉዳይ አሁንም የሚያጠያይቅ ነው። ለዚሁ የቢቢሲ ጥያቄ ምላሽ የሰጠው የብሩክ ሪል ስቴት ባለቤት ብሩክ ተከስተ ምክንያቶች ብሎ የሰጣቸው ሁለት ናቸው። እነዚህም በብሩክ ምክንያቶች ናቸው ተብሎ የተጠቀሱት አንደኛው በሀገር ውስጥ የሰላምና ጸጥታ ጉዳይ አስተማማኝ አለመሆን ሲሆን፣
ሁለተኛው ደግሞ ቤቶቹን ገዝቶ በማከራየት የውጭ ምንዛሬን ለማግኘት ካለ ጽኑ ፍላጎት ጋር የተያያዘ ነው ሲል ነው የተናገረው። በተለይ ደግሞ የሚገዙትን ቤቶች በማከራየት የውጭ ምንዛሬ ለማግኘት እንደሆነኛ አማራጭ ቆጥረው ቤት የሚገዙ ኢትዮጵያውያን ቁጥር ከፍ ያለ ሆኖም የሚታይ ነው። ቢቢሲ ከዚህም ቀደም በሮይተርስ የዜና ወኪል በኩል ተሰርቶ የተሰራጨን አንድ መረጃን አክሎ በማጣቀስም በአብዛኛው በዱባይ የሪል ስቴት ገበያ ላይ የሚሳተፉ ባለሀብቶች በሀገራቸው የሰላም ስጋት ያለባቸው ዜጎች መሆናቸውንም በዚሁ ዘገባው አመልክቷል። ከአፍሪካውያኑ በተጨማሪም ዘገባው እንደማሳያ ያህልም የሩሲያን ባለሀብቶች ጉዳይም ጠቅሷል። ሩሲያ ከዩክሬን ጋር ጦርነት ውስጥ መግባቷን ተከትሎ በርካታ የሩሲያ ዜጎች በርካታ ሪል ስቴት ቤቶችን በዱባይ በመሸመት በ2023 የመጀመሪያውን ደረጃ እንደያዙም ዘገባው በማሳያነት አመልክቷል። ወደ ቀጣይ ርዕሳችን ስናልፍ ስለ ወልቃይት የተካሄደው ሰልፍ ሰኔ 30 የማለፉ ጥያቄ። በለንደን የሚገኙ የትግራይ ተወላጆች ከወልቃይት ጋር በተያያዘ ሰልፍ አካሄዱ። የትግራይ ጊዜያዊ አስተዳደርና የፌዴራሉ መንግስት በጋራ በመተባበር በራያና በጠለምት ያሉ የአማራ ክልል አስተዳደሮች እንዲፈርሱ ካደረጉ በኋላ እስካሁን ባለው ሁኔታ ከ20 በላይ በሆኑ የጠለምት ቀበሌዎች የትግራይ ተፈናቃዮች እንዲመለሱ እየተደረገ መሆኑን መረጃዎች ያመለክታሉ። በራያ ያሉትን የትግራይ ተወላጆችም ወደ ራያ ለመመለስ የቅድመ ዝግጅት ስራዎች እየተሰሩ መሆኑም ነው የታወቀው። ከሶስቱ አወዛጋቢ ቦታዎች ማለትም ከወልቃይት ጠገዴ፣ ጠለምትና ራያ መካከል እስካሁን ባለው ሁኔታ በነ ኮሎኔል ደመቀ ዘውዱ እየተመራ ስላለው ወልቃይት የተባለ ምንም ነገር የለም። የትግራይ ሰልፈኞች የአማራ ሚሊሻዎች ከትግራይ ውጡ፣ ፍትህ ለትግራይና ሌሎች መፈክሮችንም ሲያሰሙ ተሰምተዋል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ ከአንድ ወር በፊት በሰጡት ጋዜጣዊ መግለጫ እስከ ሰኔ 30 ቀን 2016 ዓ.ም ድረስ ሁሉም የትግራይ ተፈናቃዮች ወደ ተፈናቀሉባቸው አካባቢዎች እንመልሳለን ሲሉ ተናግረውም ነበር። ሰኔ 30 ቀን 2016 ዓ.ም ባሳለፍነው ለተውር ተጠናቋል። እናም በለንደን የሚገኙ የትግራይ ተወላጆች ከዚሁ ጋር በተያያዘም የተቃውሞ ሰልፋቸውን ያካሄዱበት ሁኔታ ታይቷል። ከተፈናቃዮች መመለስ፣ ከህወሓት ታጣቂዎች ትጥቅ መፍታትና ከሌሎች የፕሪቶሪያው ስምምነት አፈጻጸም ጋር በተያያዘ ከሰሞኑ የአፍሪካ ህብረት የግምገማ ቡድን ግምገማውን የሚያካሄድ መሆኑን የታወቀው ወደ ቀጣዩ ርዕስ ስናልፍ በኩዌት የሚጠበቁት ኢትዮጵያውያን። የህዝብ ተወካዮች ምክር ቤት በኢትዮጵያና ኩዌት መካከል በስራ ስምሪት ዘርፍ የተፈረመውን የመግባቢያ ሰነድ ለማጽደቅ የቀረበ ረቂቅ አዋጅን መርምሮ ካጸደቀ በኋላ ኩዌት ቅጥሩን ለመጀመር ዝግጁ ነኝ ማለቷ ተሰምቷል። በኢትዮጵያ ፓርላማ የቤት ሰራተኞችን ለመቅጠር ሁለቱ ሀገራት ያደረጉት ስምምነት ከቀናት በፊት መጽደቁ ይታወሳል። መንግስት አዋጁ ከጸደቀ በኋላ በሰጠው ማብራሪያ የመግባቢያ ሰነዱ ዓላማ በሀገራቱ መካከል በስራ ስምሪት መስክ ያለውን ትብብር ለማጠናከርና ህጋዊ ማዕቀፍ ለማዘጋጀት እንዲሁም በኩዌት የሚገኙ ዜጎችን መብትና ጥቅም ለማስከበር ሲል ነው መግለጹ ይታወቃል። አሁን ሰራተኞቹን ወደ ኩዌት ለመውሰድ የሚያስችለው ቅድመ ሁኔታ መጠናቀቁ የተገለጸ ሲሆን የኩዌት የሀገር ውስጥ ሚኒስትር የቪዛ ፕሮሰሱን በድጋሚ እንደጀመረ ይፋ ማድረግ ብቻ የሚጠበቅ መሆኑ ተገልጿል። የኩዌት መንግስት ከኢትዮጵያ ወገን የስራ ትዕዛዝ ወይም ጆብ ኦርደር ሲቀርብለት ማስተናገድ እንደሚጀምርና ኢትዮጵያውያን የቤት ሰራተኞች በቅርብ ቀናት ወደ ኩዌት እንደሚገቡም ተመላክቷል። ወደ ቀጣይ መረጃ አለፍ። በኤርትራ የታየው አስገራሚ ክስተት። ኤርትራዊው ቢኒያም ግርማይ በ2024 የቱር ደ ፍራንስ የሳይክል ውድድር መድረክን በማሸነፍ የመጀመሪያው ጥቁር አፍሪካዊ ሆኖ ታሪክ ሰርቷል። በዚህም ከኤርትራውያን ባለፈ አፍሪካውያንንም ቢሆን አስደስቷል። ሆኖም የቢኒያምን ውድድር በቴሌቪዥን ለመከታተል በአስመራም ሆነ በሌሎች የኤርትራ አካባቢዎች ያሉ የኤርትራ ዜጎች ሲቸገሩ መታየታቸው ግን አስገራሚ ሆኗል። ኢንተርኔት የዘመናዊ ዓለማችን ቴክኖሎጂ በፈቀደው ደረጃ ብዙም የማይሰራባት ኤርትራ የክፍያ የሳተላይት ቴሌቪዥን ጣቢያዎችን ቢሆኑ በውስን ቦታዎች ብቻ እንደሚገኙባት፣ የቢኒያምን የሳይክል ውድድር ለመመልከት የአስመራ ነዋሪዎች በጥቂት ቦታዎች እየተጋፉ ሲታይ ግርምትን አጭሯል። ውስን የክፍያ ሳተላይት ቴሌቪዥን ያላቸው ቤቶች ውድድሩን በቀጥታ በሚያሰራጩበት ወቅት ቤቶቹ ሞልተው ሰዎችም ከውጭ ሳይቀር ተኮልኩሎ የሚታዩበት ተንቀሳቃሽ ምስሎች መታየታቸው ይህ እንዴት በ21ኛው መቶ ክፍለ ዘመን ሆነ በማለት በርካቶችን እያነጋገረም ይገኛል። በኤርትራ ዘመኑ የፈቀደው በቂ ኢንተርኔት ቴክኖሎጂ ካለመኖሩን በተጨማሪ የግል ባንኮች የሉም። ሁሉም ነገር በመንግስት ቁጥጥር ስር ያለ ነው። የውጭ ምንዛሬ ቁጥጥሩም እጅግ ከባድ ነው። ዜጎች በህጋዊ መንገድ ከሀገር ለመውጣት የሚያደርጓቸው ጥረቶችም በብዙ ፈተናዎች የተሞሉ ናቸው። በቀጣይ ርዕሳችን የ12ኛ ክፍል ተፈታኞች ውዝግብ። ኦንላይን ፈተና አለ የለም? ከትላንት ጀምሮ በርካታ ዩኒቨርሲቲዎች፣ ከፍተኛ ትምህርት ተቋማት የ12ኛ ክፍል የመጀመሪያ ዙር የማህበራዊ ሳይንስ ተፈታኝ ተማሪዎችን እየተቀበሉ ነው። የማህበራዊ ሳይንስ ተማሪዎች ፈተና ከሐምሌ 3 እስከ 5 2016 ዓ.ም የሚወስዱ ሲሆን የተፈጥሮ ሳይንስ ፈተና ደግሞ ከሐምሌ 9 እስከ 11 2016 ዓ.ም እንደሚሰጥ የወጣው ፕሮግራም ያሳያል። ዘንድሮ ከ700,000 በላይ ተማሪዎች 12ኛ ክፍል ፈተናን በኦንላይን እና በወረቀት እንደሚወስዱ መገለጹ ይታወሳል። በኦንላይን የሚሰጠው ፈተና ግን ከሰሞኑ ውዝግብ የበዛበት ሆኗል። በአዲስ አበባ አንዳንድ የመፈተኛ ተቋማት የኦንላይን ፈተና ሶፍትዌር ሳይሰራ በመቅረቱ
ቀርቷል የሚል መረጃ ተሰራጭቶ ነበር። የአዲስ አበባ ትምህርት ቢሮ በዚህ ላይ መልስ ሰጥቷል። ፈተናውን በኦንላይንና በወረቀት የሚሰጥ መሆኑ ተነግሯል። ትግበራው ላይ ስላጋጠመው የሰርቨር መጨናነቅ፣ የሶፍትዌር ብልሽት ግን የተሰጠ ማብራሪያ የለም። በሙከራው ተፈታኞች ከተቀመጡ በኋላ መሀል ላይ በመበላሸቱ እንዲሰረዝ መደረጉ ለጉዳዩ ቅርብ የሆኑ ይገልጻሉ። አዲስ አበባ ላይ ለኦንላይን ፈተናው ተመድበው የነበሩት አብርሆት ቤተ መጻሕፍትና ሁለት አዳሪ ትምህርት ቤቶች ብቻ መሆናቸው የከተማው ትምህርት ቢሮ ገልጿል። የተቀሩት በተደለደሉበት የግልም ሆነ የመንግስት ትምህርት ቤቶች በወረቀት እንደሚፈተኑ ተገልጿል። በኦንላይን ፈተናውን ከሚሰጡ መካከል የኮተቤ ዩኒቨርሲቲ፣ የሲቪል ሰርቪስ ዩኒቨርሲቲ፣ የአዲስ አበባ ዩኒቨርሲቲና የሳይንስና ቴክኖሎጂ እንዲሁም የጳውሎስ ሚሊኒየም ይሆናሉ። በዩኒቨርሲቲ የተመደቡት በወረቀት የሚወስዱ ሲኖሩ እንደ ባለፉት ዓመታት ዶርም ይዘው ከግቢ እንዳይወጡ ሆነው ይጨርሳሉ ተብሏል። የተፈጠረው ችግር ምን እንደሆነ የተጠየቀው ትምህርት ቢሮ የተፈጠረ ነገር የለም፣ በድብልቅ መንገድ እንደምንሰጥ ታስቦ ነበር፣ እሱን ነበር ስንለማመድ የነበረው ተብሏል። አሁን እርግጠኛ በተሆነበት ብቻ የኦንላይን ፈተናው እንደሚሰጥም ቢሮ ገልጿል። ትምህርት ቤቶች በኦንላይን ፈተናው ቀርተዋል ሲሉ መግለጻቸው ለውዥንብሩ ምክንያት ነው ተብሏል። ትግብራው ባልተሳካባቸው ትምህርት ቤቶች ብቻ እንዲቀር መደረጉ ተገልጿል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።